أنزلناه قرآناً عربياً لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن، وإن كنت من قبله لمن الغافلين. እንኳን ደህና መጣሽ እመቤት ዙለይካ። ያ ማለክቱ ሰላም ለናንተ ይሁን። ዩዘር ሲፍን በደንብ አስተማራችሁት? በጭራሽ እመቤቴ ማስተካከል አልቻለም። እሱን ማዘዝ ይከብዳል። እንዲታዘዝ ማድረግ ከባድ አልነበረም። እናንተ ግን አልቻላችሁበትም። እኔ ይሄን ብራዊ ወጣት ወደዚህ የላኩት እኮ በመግብ እንድትቀጡት እና ወደ ታዛዥነት እንድትመለሱት ነው። ነገር ግን እንደፈለገ እንዲፈነጭና እንዲቦርቅ ተውከው። የተከበርሽው ማቤቴ እኛ ምናስረው ያመልጣል ብለን ይሰጋነውን ሰው ነው። ዩዘርሲፍ የሚሸሽ አይደለም። በመግብ እንንቀጣው ደሞ መግብ ህልሙ የሆነን ሰው ነው። ዩዘርሲፍ ደሞ እንደዚያ አይደለም። የምንቀጣው ደሞ ተደባዳቢና አስቸጋሪ የሆነን ሰው ነው። እሱ ደሞ ስራው ማስታረቅ ነው። ስለዚህ ትክክል ናችሁ ማለት ነው። የዩዘር ሲፍ ፈተና እዚህም ገብቷል። እውነታውን ከፈለክሽ አልተሳሳትሽም። እኔ እመቤት ዙለይካ ዩዘር ሲፍን በማፍቀሯ አልወቅሳትም። በእውነቱ ለፍቅር የተፈጠረ ሰው ነው። ካሊማማ ባንዳንድ ጉዳዮች እንድታናግረው ፈልጋለሁ። ወደሱ ሰዷት። ማነ ዩዘር ሲፍን ወደ እንግዳ መቀበያ ቦታ ጥራው። ለብቻችን ተውን። በድጋሚ ምን ተፈጥሮ ነው ካሊማሙ? እመቤት ዙለይካ ከመጥፎ አቋሟ ለዘበች እንዴ? እህል ውሃ ከቀመሰች ሰነበተ። አንተን ማስተዋስ ልታቆም አልቻለችም። ስለምትገኝበት ሁኔታዋ አዝናለሁ። ምን አለ ስሜቷን ማዳመጥታ ህሊናዋን ማሰራት ብትጀምር። አይምሯን ታሰራ? ዙለይካ እውነተኛ አፍቃሪ አይደለችም። በፍቅርና በስሜት መካከል መለየት ተስኗታል። ፍቅር በተፈጥሮ ንጹህ ሲሆን የቆሸሸና ያደፈ ልብን አይፈልግም። እመቤት ዙለይካን መጥፎ አድርገህ ታስባታለህ? በማልክቱ ምላለሁ ፍቃዳን በሰጠኝ አንበርክኬ እንድሰግድላት አድርገህ ነበር። እሷ አትፈቅድልኝም እንጂ እኔ ለመጥፎ እንደማላጎበድድ ዙለይካ በደንብ ታውቃለች። በዚህ ምክንያት ነው ይሄንን እኩይ ተግባርሽን ያልፈቀደችልሽ። ምኞቷ የፍቅርም ይሁን የስሜት የፍላጎቷን እንድትፈጽም ሁሌም ቢሆን ሳልታክት አግዛታለሁ። እኔ አንተ ነፃ እንድትወጣ ምኞት የለኝም።
زليكا نزام توت عبتن بچنيا منگر اندام ملاكته لكايني متاوت اسكي سات تواشي نگارين زليكا مني هل توت جاتالش اندى راسي وداتالو انيم مملاكين كراسي بلا فكروالو السوم سيانسو بمسراو سراو اللو فتارين ماس دستنجي يزولي كان في اللاغوت مع مولات قبيعي دلو عند اونات لنگاره زولي كان يفلقاتشون الشيكال كنا يفكاداتشون كفزمك يهلمنم ترتب نساطونا له يوزر سيف بونجل نسانتون دم مايقزا بكرش نگاريات السوان بيهون نفسوان لسيطان انداس شت مكاريات اسكي نگاري عندي تسيت لبالوات هم ماي مهون اندال لبات يقبس بها لا يستمر اني زوليكا تلك وردات مي مسلين يعني انتهالاك اني تلك سلطان بالبيت زنگتا اندان تهالون يتواردس وممرتوانو زوليكا املاكوان انا يوبت بالبيتون بتاوك نورو عندن ترا باريون بالاس جگرش نبر املاكي بلبوست كانورتشو سربيت نساوتات يمنتن برهان بلبوناست انورلات جربوسكي تاكور زيوا بسبسوت تسفاسي كورت اجي ساتال تنكا ساكسو زوليكا براسو لي تقوم رالج ين سرو انكال دبكج بقي مراسون تغودالج انجي ماننم ما تغودا يا الله سلام بانت ليو سلام لانت يهون نبيو يعقوبن يفلكونو لمن فلقهونو جبسوس كتاسر وطات ملك تنبرو كوطات سرنيا نو يلكي او انين تكتلي ادميو سنتنو قوماتو رزم يلال ادميو كسلاساوچو ايزلم سونتو انديتنو سمون يوسف ايدلم سمون طيقيو نبر اندال تفقدلت نغري ملكو گن صغرو سلرزمنا صيموم سلادگه مليهت آلچالكو يا يوسف ملك كمكارجا جربا ميامرال بفصوم بچراش ملكون منم مايقارلو سلا كنعانو تالاق سو طيقينينا انت مهون هن نگرگوت سلا اسرا ولتو يافر روزافو چم تاییگی اندو تا قرطو هل لالگوت سمون لمن التناگرم لمن مدبگون فلگه يوسف بيهون نورو ما نتون بال دبگه لاباتو سيلون قواني نگره نبر ملك تلكو نيال بلا نبر او لسرينيو چوننا اروك لالو تندرت لمن اللا چو تاییگوان الله وي كسر بيت فتناگل اگلو اسرانيو مليت بيتوار يدرغو لجين اندي ملسله لمن بلوال ايه مال جي يوسف نو ايه تلايين لجي راسو نو تاوك الله لجي ايه باباتو مليت يتسبرو يوند مهل بونانو ترقا قاباتي يوسف انديت قبس وست
እንዴት ሲታሰራል? ምልክቶቹስ መች ሱን ይመስላሉ? ይሄ ስራኛ ልጅ እንደሆነ ይስማኛል። ሁኔታውን እየደበቀኝ ይመስላል። ይወጣት ስራኛ ስለ አላህ ወኪልነትና ስለ ተቆረጠው ዘር ነግሮኛል። ዘነጋውት እንጂ አምላክ ያላህ ሆይ ይሄንን ወጣት ከዚህ ስር ንጻ በለውና ያባቱን ፍቅር ስጠው። አምላክ ሆይ አባቱንም በእጅተው አጥግበው ልቡንም ብርሃን አድርግ። ከፈቀዳችሁልኝ ልነሳ። አላህ ይጠብቀ ከመጥፎ ሁሉ ይጠብቀ ጥሩንም ነገር ይመንዳ። ይህች አይን ልጄን ዩሱፍን ያየችው መሆኗን መሰክራለሁ። ተስፋ አደርጋለሁ። አላህ በሰላም ያቆይልኝ። አላህ ይጠብቀ። አላህ ሆይ ይህን ከጃ የስረኛ ባሪያን ከእስር ቤት ነጻ በለው። መልክተኛ ታክሉ እየመጣ ነው። ለታላቁ የቤተ አሙን አገልጋይ አንክማው ታላቁ አሚን ሀብቲብ ሶስተኛ ታላቅ የሆነ ግብዣ ቤተ መንግስቱ ስላዘጋጀ ለአንክማው ጥሪውን እንዳስተላልፍ ፍቃድዎን ይጠይቃል። በዚህ ድግስ ቸሩ ንጉሳችንም ይገኛሉ። ለንጉሳችን ጥሪ ምስጋና እናቀርባለን። ጥሪው ለሁሉም እንዲደርስ አደርጋለሁ። መሄድ ትችላለህ። ጥሪውን ለምን ተቀበልክ? ተንኮል ያዘለ ይመስላል። ምርጫ የለኝም። አለመሳተፍ አመጽ ነው። ይህ ደግሞ በአሚን አውቲብ ላይ ጦር መስበቅ ነው። በሌላ በኩል አቡፒስ ግድያውን በንጉሱ ላይ ከመከረና እኛን ለማጋለጥ ከቻለ ለጥሪው መልስ አለመስጠታችን ድርጊቱን እንደፈጸምና መረጃ ይሆንብናል። ይህች ጥሪ እንደተባለው ተንኮል የተሸረበባት ከሆነችስ? ቢዲያውን በዚህ ጉዳይ ላይ ጣልቃ እንዲገባና አጸፋው እንዲመለስ መዘጋጀት ይኖርበታል። በከተማው ዙሪያ ጥሪው ማዳረስ ይኖርብናል። የብዙ ሰው መገኘት ንጉሱ መጥፎ ድርጊት እንዳይፈጽም ይከለክለዋል። ያሙን ተከታዮች ብዛት ከፍተኛ መሆን ለእናንተ የተደበቀ አይደለም። ታላቁን አንክማውን በድፍረት እንዳያዋርድ ያደርጓል። ደግ እንግዲህ ለድግሱ ሁሉንም ቀስቅሱ። ሰላም ለታላቁ የቤተ መንግስት አገልጋይ። አመሰግናለሁ። አቡፒስ ቤላሩስንና የቤተ አሙንን አገልጋይ ኪሞኒን ልንወስድ ነው። በጣም ጥሩ አለቃይ፣ ትንሽ ታገሱኝ። አቡፒስና ቤላሩስ እስር ቤቱን ለመልቀቅ ተዘጋጁ። በጣም አትጨነቅ አቡፒስ። ባመንከው አምላክ ተመካ። የመረጠልህን ወደህ ተቀበል። እዚህ ዓለም ከቆየህ በድጋሚ እንገናኛለን። ከቀደምከንም ተከታዮችህን ለሶስተኛ ጊዜ መሆኑ ነው። የፈታው ህልም በእውን እየታየ እኮ ነው። ተነስ አቡፒስ ፍጠኑ። እሺ ታዛዥ ነኝ።
ብታን ትገናኛለህ። አገልጋይ ኪሞኒን አዘጋጁት። በእምነት ጸንተ ወዲያኛው ዓለም በመሄድ ደስተኛውን ንሚሳቡ እንደሚያረጋው ምግብና ልብስ ላመላልስልህ። ለኔ በጭራሽ ለኔ አትጨነቅ። ባይሆን ለሌሎቹ አምጣላቸው። ከዚህ ወህኒ በቶሎ እንድንገላገል በጸሎት አትርሰን። አቡፊስ አትጨነቅ። የዩዘርሲፍ ቅዠት አንተን አያጋጥምህም። እርግጠኛ ነኝ። አይዞ በሩን ክፈት። አገልጋይ ኪሞኒ ተዘጋጅ፣ የመውጫ ጊዜ ደርሷል። ወዴት? አላውቅም። ያሚናውት ቤተ መንግስት ፈረሰኞች ከዚህ ሊወስዱ መጣዋል። በብረት ሰንሰለት ተሰሩት። አቡፒስ ተስፋ ትቁረጥ። እንለምንልሃለን ዩዘርሲፍ፣ የእምነቴ መሪ አንተ ነህ። እምነቴን በደንብ እጠብቃለሁ። ወደ አሚናውቲ ባውን ትሄዳለህ። የቀድሞ ደረጃህንም በድጋሚ ታገኛለህ። ከአሚናውቲ ጋር አንድ ጊዜ ተያይተናል። ጥሩ ጊዜ ነበር። ምንም ወንጀል ሳይኖርበት ዩዘርሲፍ ለእስር ተዳርጓል በልልኝ። በእርግጠኝነት ከዚህ እንደማስወጣ አትጠራጠር። ተንቀሳቀስ። መልካም ጊዜ። ሰላም ሁን። ያለምንም ጥርጥር አሚናውቲ ከእስር ያስፈታሃል። ምን አለ እኛም እርዳታውን የሚለግሰን ሰው ብናገኝ። ምንድን ነው ያልከው? አሚናውቲ ከዚህ እስር ያስወጣሃል ነው ያልኩት። ስልጣኑ ደግሞ በሱ እጅ ነው። እንዴ እኔ እኮ ካሚናውቲቭ በላይ ቻይ የሆነውን አውቃለሁ። ለምን እሱን አልጠይቀውም? አንተ አገልጋይ ኪሞኒ አይደለህ? አቡፒስ ቤላሩስ፣ እዚህ ምን ትሰራላችሁ? እኛን ነው የምታጃጅለው? ለወራት እዚህ እስር ቤት ታጉረን ነበር። ነገር ግን ከቤተ አሙን አገልጋዮች አንድም ሰው አልጠየቀንም። ለምን እንጠይቃችኋለን? እኛ ከእናንተ ጋር ምን ያገናኘናል? ወንጀለኞች ናችሁ። በእናንተ ምክንያት አይደለም የታሰር ነው። እጄ ሰንሰለት ውስጥ ባይሆን ጥርስህን ሁሉ አራግፍል ነበር። አንተ ጅላጅል ጭንብል አጥልቁላቸው፣ በምስጢር ይሂዱ። ቶሎ ውጡ! ፈጠን! በሉ ተንቀሳቀሱ! ቶሎ በሉ ፈጠን!
አውዲስ እ እስከዛሪ ያጋለጥከው ምስጢር አለ እንዴ? ቁጣቱን መሸከም አልችልም። ሁሉንም ተናግረህ እንዴ? በቤተሰብና በልጆች የሚደርሰውን አላስተዋልክም? መከራና ቁጣቱ ለዚህ ጊዜ አልሰጠኝም። አሁን የሆነው ሆኗል። ያሰራችሁትን ነገር ሁሉ እንዳልፈጸማችሁ አውቃለሁ። አሁንም ጊዜው አላመለጠንም። አሁንም ቢሆን በታሙን ከጎና አለ። ካመኑ በኋላ መካድ ምን ዋጋ አለው? ህይወትህን ለማዳን ስትል ያልፈጸምከው እንዳመንክ ተናገር። ኩቲባር ይሄን ያህል ጅል አይደለም፣ አይቀበለኝ። ሌላ መንገድ የለም። የማዘን ካልፈጸም ሁሉንም ነገር ታጣለህ። አፋችሁን ዝጉ፣ ዝም በሉ። ራስህን አትረብሽ። ምንም ወንጀል አልፈጸምክም። አላህ ሁሉንም ነገር ሰሚና አዋቂ ነው። ቤላሩስ፣ አሚናውቲብ ዘንድ እንዲያስታውሰኝ ጠይቄዋለሁ። አንተን አሚናውቲብ እንዲታደግህና ንጽህናህን እንዲያውጅ ማድረጉ ነው ወንጀሉ ልጅ። የአላህን እዝነት ከሌላ መፈለጌ ነውር አይደለም። ከሌሎች እርዳታን መፈለጌ ወንጀል አይደለም። እንዴት ያለው ዝንጉ ነኝ! ወይ ጥፋት! አንተ ጉዳይህን ንጉሱ እንዲያውቀውና ሁኔታህን እንዲረዳ ብቻ እኮ ነው ያደረግከው። አላህ ንጽህናዬን የሚያውቅልኝ ከሆነ ወደ ሌላ መመልከቴ ለምን? ይቅርም እንዲለኝ ዘንድ ከአላህ እዝነትና ምህረትን እጠይቃለሁ። አምላኬ ማረኝ፣ ወንጀል ውስጥ ወድቄያለሁ። ሌላ ጉዳያቸውን እንዲፈጽምላቸው ወደ ሌላ እጃቸውን የሚዘረጉ ይሁላቸው። የሰው ልጆች በሰሩት ሥራ በሚመነዱበት ዕለት አላህ የተቆጣባቸው ሰዎች ይሁላቸው። በዚያች የአላህ ባሮች ሁሉ ያለ አድሎ ከፊቱ በሚቀርቡበት ዕለት በደለኞች ሆነው የበደሏቸው ሰዎች ፊት ለሚቆሙ ሰዎች ይሁላቸው። አዎ የበዳይኖች ደም በሚያነቡበት ዕለት ስቃያቸው ምንኛ በረታ። የወንጀሌን ቅጣት ልታሳውቀኝ የመጣ? ዩሱፍ ሆይ ተረጋጋ፣ ራስህን እንዲህ አትጉዳ። ወንጀሌን አውቄዋለሁ። ምህረቱ በፍጹም አይገባኝም። ይህንንም ማወቅ ከመሐሪው ጌታ የተሰጠህ ችሮታ ነው። ይህ ወሰን የሌለው ምህረት ነው ዩሱፍን ያሰነፈው።
كليلوش يلك أباتي زند تلك أدرغي مندن الله يفلقون كف ياشاون دقمو زك يادرقار ببيت من قستست آنوري زقاونم ستي يزقاوت كلو مسارتي اللو كالله زندن كقبسو إزازرتنا كزوليك هاتن كل ما نيت هدقي الله دقاق باروجون كمدفو سرانا ككوي تقباري تقبكا جوال تانا قدين هلو مياكوون الله لمن زنقاوت كالله للاس كسو للاس لمن تماسنكو مجين يميرس هنين عبلاكين لمن لزي ونجلو يسوف مالكسي بزابتان فيتون بيات أفاس ساقورن بيناجس يبزاد تساس جالو عملاكي متككل ونجي يهالو الله ونجلين ديمرين يلمنو هالو يسوف ود ونجلو باي ملكتنا انددنقت او باي هنورو عملاكونم باي ماسن كأونت منقد بتباررنا سموم كنبينة مهدر يسرزنا بسر بيتوست عن دامتن دياسات لفتو السنو نبر عهون قل لسبات عمتاتن ديك ايتو السنو لفز امو سهتتنا سر بيتوست يمجنيتن سوچ ود اسلام ديت ارا لمي قتلوت جزيات يسوف ايالي تكتاوش لنورو تيقب ادمي لكينم بيهون متاسرين تقبيوان املاكي بچاي توي مسغانا لا الله يهون مسغانا لس يكرتا طيقاچوانو كانقلف قسقسقواچو ሁሌም በእምነታችን ጽናት እንዲኖረን አላህን ለምኑት ስትለምኑትም እንዲህ በሉት አላህ ሆይ ቅኑን መንገድ ካመላከትከን በኋላ ልቦናችንን አታዝግብን እዝነትህንም ለግሰን አንተ ሁሉን ሰጪ ነህና በሉት يالتات سبت قات بيا غاتمن يا زغاجاچوت مكلاكا يال اوه الکاي اگلگاينا وتادرو ሁሉም تاتقوال يتاتقو سوچين بيسو مال اندي سگسگو ازيجالو عندي نگر كتفترم اندي يافگفگو نگرياچوال براسلا يا دگا اندي فطرو تاتنك بفصوم انداتقوتا يتكبركو بديامون سيفو نيجاي كوي
ታላቁ ንጉሳችን አሚን ሐውቲብ ሶስተኛ በመግባት ላይ ናቸው። ይገርማል የተወዳጁ ቤተ አምልኮ አገልጋይ የተከበረው አንክማሁ ለዛሬው ግብዣ እንኳን ደህና መጣ። ሰላም ለታላቁና ለፍታዊ የግብጽ ንጉስ አሚን ሐውቲብ ሶስተኛ። ታላቁ አገልጋይ አንክማሁ ሁሌም የሚሰጠን ክብር እውነት ከልብ ነው? ምንም ጥርጥር የለው የተናገርነው ሁሉ ውስጣችን ያመነው ነው። ሁሉም የቤተ አሙን አገልጋዮችና ዳኞች የጥበበኛው ንጉሳቸውን ፍርድ አደንቃሉ። እስቲ ልጠይቃችሁ የተከበራችሁ አገልጋዮች፣ አንክማሁ የተከሳቸውን ደረጃዎች የተጎናጸፈ አንድን ሰው ለመግደል ያሰረ አካል ፍርዱ ምንድነው ትላላችሁ? የቤተ አሙን አገልጋዮች ላይ እየተነዛ ያለው መሰረት የለሽ አመት ታላቁ መሪያችንንም ሲያስጨንቀው ነው የከረመው። ስጋት አይግባው ጃንሆይ፣ የዚህ ተልእኮ አቀጣጣዮች የፈጠሩበት ስሜት ለኛ በጓሎ አመለካከት እንዲያድርበት ቢያስገድዶትም እኛ ግን እንደ ትላንቱ ሁሉ ዛሬም ለግርማይነቶ ታላቅ ከበሬታ እንዳለን እንገልጻለን። በመጀመሪያ የዛሬውን ታላቅ ግብዣ እንድናዘጋጅላችሁ ምክንያት የሆኑን ታላላቅ ሰዎች አስተዋውቃችኋለሁ። እነሱም ክቡር አንክማሁ፣ ቢዲ አሙን፣ አቡ ፒስና ቤላሩስ ናቸው። መልካም ክቡር አንክማሁ፣ እነርሱን ታውቃቸዋለህ? በሚገባ ባልሳሳት አንደኛ የክብርነታቸው ጠማቂ ሲሆን ሌላኛው ደግሞ ማዕድ አቅራቢያቸው ነው። ከቤተ አሙን ጋር ስላላቸው ግንኙነት ትነግሩኛላችሁ?
وينس الناسو ديناغرو دلست يا بيتا امون امانيوچ كمون اچو يزلله بنيا غا يتليغن ينت يلاچو طرو ابو بيس من تلال كبيتا امون اغلغايوش غا سلاله يتليغن ينت يمتلن نغري نورحال بل نغرن سلايتينيو غنينت ياورح اندونا الغباني مالك كانيك ماو غا سلاله غنينت نغوس امين اوتي بن لمجدل سلا شربو سيرا የምታውቀው ነገር ሁሉ ተናገር እኔ ባልከው መንገድ ካኒክ ማው ጋር አልተገናኙ አሰር ቤት ውስጥ ብዙ ምስክሮች ባሉበት የንጉሱን ህይወት ለማጥፋት ካኒክ ማው 2000 የወርቅ ሳንቲሞች እንደተቀበልክ አምናሃል እውነቱን አውጣ አልክድም የተናገርኩት ግን ግርፋቱ ስለበዛብኝና ህይወቴን ማጣ ስለመሰለኝ ነው የንጉሱን ህይወት ለማጥፋት የተነሳሳው ታዲያ ምን ምክንያት ስለነበረህ ነው? ለምን ፈጸምከው? ካኒክማውም ሆነ ካገልጋዮቹ የተቀበልኩት ሐሳብ አይደለም። ይህን ያደረኩት ተዛዛቸውን ያልፈጸምኩበትን አንድ ለታስተውሰው ምናልባት አጋጣሚው ሲያገኙ ሊገዱኝ ይችላሉ በሚል ስጋት ነው ለመቅደም ይወሰንኩት። ንጉሱን ለመግደል ያሰረ ሁሉ ያለምንም ጥርጥር እንደሚገደል በሚገባ ታውቃለህ። የከሆነ ታዲያ የድርጊቱ ጠንሳሶች የጃቸውን እንዲያገኙና አንተ ነጽ አንድትሆን ለምን አታገልጡ? የተከበርከው ኩቲባ የተፈጸመው ሴራ ላይ አገልጋዮቹ ተሳታፊዎች እንደነበሩ ለማሳመን በግድ እየሞከርክ ነው። እሱ ግን ከቤተ አሙን አገልጋዮች ጋር ያለው ግንኙነት እንደማንኛውም የእምነታችን ተከታይ መሆኑን ገልጾልሃል። ባይል ለማሳመን መሞከሩ ይበቃ። ግብዣችን አላበቃ። እናንተም ብትሆኑ ያንን ያክል ከፈተናው አምልጠናል የሚል ስሜት አይደርባችሁ። መልካም ክቡር ኪሞኒ አሰር ቤት ምን ልታደርግ እንደርክና አቡፒስንም ለምን እንደፈለከው ነገር ይሄድኩትማ የባለቤቱና የልጆቹ ለክሶ ረፍት ቢነሳኝ ነው ይደረሰበትን የሚነግራቸው ስላል ነበር ለረዳቸው እንደምችል በማመን ያደረኩት እንጂ ሌላ ነገር አይደለም በየቅጣጫው ፈልክ ይድኩም ባጣ ወደዛው ይራመራው በማላውቀው ምክንያት ጣባቂዎቹ ለእስር ዳረጉኝ። ንጉሳዊ ናውት ቢል ለመግደልና ያኒክማውን ቅ ተግባራዊ ለማድረግ እሱን እንደተጠቀማችሁ አቡፒስ በአንደበቱ ተናግሯል። ሁላችንም እንደምናውቀው ንጹሃንን በኃይል ማሳመን ከፍታውነት የራቀ ነው። ካቡ ቢስም ሆነ ከቤላሩስ ጋር ምንም ግንኙነት የለኝም ነው የምትለው? እኔን ለመግደል በተወጠነው ሴራውስ ከደሙ ንጹህ ነኝ ነው የምትለው? አረ በጭራሽ ጃንዌ ምንም አይነት ግንኙነት የለኝም። አንተ ሳቡ ቢስ ካኒክማውና ከኪሞኒ ጋር ምንም አይነት ግንኙነት አልነበረኝም ነው የምትለው? በፍጹም ንጉሶ ከኪሞኒም ጋር ሆነ ከታላቁ አገልጋይ ካኒክማው ጋር ምንም የተለየ ግንኙነት አልነበረኝ። እኔን ለመግደል ያሰርከው ከቤላሩስ ጋር ብቻ በመመሳጠር ነበር? በፍጹም ንጉሶ በጭራሽ እኔም ማውቀው ነገር የለም። እውነቱ ነው። ስለ ጉዳዩ የሚያውቀው አንዳች ነገር የለም። እያንዳንዷን እቅድ የነደፍኩት ራሴ ነው። እንዲረዳኝ በጠይቀው ፍቃደኛ መሆን አልፈለገም። ኋላም አጋለጠኝ። ከዚህ በላይ ፍለፊቴ ቆመ እንዳይል ፈልግ አሁንኑ እንድትገደል ውሳኔ ከመስተላለፈ በፊት ከፊቴ ጥፋ
لانتي الله شوف راحت نسادر قال كاون بوالاقن ين بمسألة تكبار مساتفهن كارقاقت آسوك تجهالو ياني آمون انكوان آدنهن بلتفا يه ببيت آمون عقل قايوش لأينا باما لكتو لأي تفتسانا يكتا تكبار هلوم كادو جهال آمون ما وارد يفردقال يزاقا يون آدن يجاچون ما قيتا چوي انتا كلاكي ودي يوتن لانيك ماونا لمسولو چو ستل تسوال ده እውነታውን ተናግረህ ቢሆን ኖሮ ይሄንን ነፃ ነበር። ይሁዲን ይሰውሁት እብት ሲውጪ ያለ ልጅ ወጪ ቤላሩስ በነፃ ተለቋል። አቡ ቢስክን በነገውለት በስቅላት ይቀጣ ቁጣቱ ለሌሎች ካህዲዎችም ትምርት ይሰጣል። ኪሞኒ እንዳላይ የቤታሙን አገልጋዮች ሰራ በቅርቡ እንደሚጋለጥና እናንተም እንደ አቡ ቢስ አንገታችሁ ላይ ገመድ እንደሚጠልቅላችሁ አትርሳ። ግብጃው ተጠናቋል። ሁላችሁም መሄድ ትችላላችሁ። የዛሬው ግብጃ በቤታሙን አገልጋዮች የበላይነትና በኔ ሽንፈት ተጠናቋል። ሁላችሁም ውጡ። ቤላሩስ! አቤት ንጉሥ ሆይ። ወይን ጠጅ የምትቀዳልኝ አንተ አልነበርክም? አዎ ንጉሥ ሆይ አዎ። ታዲያ ጽዋውን ሙላ። ታዛዥ ነኝ ንጉሥ ሆይ ታዛዥ ነኝ። ኩቲባር ለዛሬው ውርደታችን ምክንያቱ አንተው ነው። ብላተኛውና ጥበበኛው አማካሪያችን ይህንን እንደ ጻህ የሚታይ ወንጀል ማጋለጥ ተሳነው። ሁሉም ነገር መስመር ይዞ እየተጓዘ እንደሚገኝ ነበር የነገርከኝ።